What's going on, guys? I'm Nick, Cyber Tipus. Welcome to the YouTube channel. If you want to subscribe to this channel, please subscribe to the channel. Notification bell icon on the top. If you want to like the videos, please like the channel. If you want to like the channel, please like the videos. If you want to like the channel, please like the ፈጣን በሆነ መንገድ ቢትኮይን ማይን ማድረግ እንደምችል ነው። ይሄ ሜተድ ፔመንቱ በየአንድ ሰዓቱ ነው የሚከፍሏችሁ እና በጣም ዊንዶውስ ማሽን ያላችሁ ከሆነ ደግሞ እንደዚሁ በጣም አሪፍና ኢዚ ሜተድ ነው። ሶ ስለዚህ እሱን አሳያችኋለሁ። በመጀመሪያ ብራውዘራችንን እንከፍትና ናይስ ሃሽ ዳውንሎድ ብለን ጉግል ላይ ሰርች እናደርጋለን። ከዛ በመቀጠል የሚመጣልን የመጀመሪያው ፔጅ አለ እሱን እንከፍታለን። እሱን ከከፈታችሁ በኋላ እዚህ ጋር የምታዩት ዳውንሎድ ኦፕሽኖች አሉ። ሶ ስለዚህ እኛ መፈልገው ናይስ ሃሽ ማይነር ነው። ሶ ስለዚህ እሱን ዳውንሎድ እንለዋለን ማለት ነው። ዳውንሎድ ስትሉት ወደ ሌላ ፔጅ ወስዳችኋል GitHub ላይ። ከዛ በመቀጠል እዚህ ጋር ሁለት አይነት ኦፕሽን አላችሁ ኢንስቶለር ነው ወይም ዚፕ ፓኬጅ። እኔ ሪኮመንድ ማድረጋችሁ ናይስ ሃሽ ማይነር ኢንስቶለር ዳውንሎድ ታረጉ ነው። ከዛ በመቀጠል እንደምታዩት 6.17 ሜጋባይት አካባቢ ነች እሷን ዳውንሎድ እናረጋለን። እኔ ኦሬዲ ዳውንሎድ አድርጌታለሁ። ሶ ስለዚህ ወደሚቀጥለው ስቴፕ እንሂድ። ከዛ በመቀጠል አካውንት ያስፈልጋችኋል። አካውንት ክሬት ማድረግ አለባችሁ። ሶ ስለዚህ እዚህ ጋር ጌት ስታርትድ ትሉታላችሁ። ከዛም በመቀጠል እዚህ ጋር ኢሜል አድሬስ ፓስወርድ ታስገባላችሁ። ያላችሁበትን ሀገር ታስገባላችሁ። ፓስወርዳችሁ እዚህ ጋር በጣም ስትሮንግ የሆነ ፓስወርድ ታስገቡ ይመከራል። አሪፍ ነው። እዚህ ጋር እንደምታዩት ሪኳየርመንቶቹ እነዚህ ናቸው የፓስወርድ። ሶ ስለዚህ ይሄንን ታስገባላችሁ። ከዛ በመቀጠል እዚህ ጋር ላይሰንሲንግ አግሪመንት አይ አክሴፕት ብላችሁ በየጊዜው ደግሞ ኒውዝሌተር ወይንም አዳዲስ ነገር ሲመጣ በኢሜል እንዲልኩላችሁ ከፈለጋችሁ እዚህ ጋር ሰብስክራይብ ብላችሁ ክሬት አካውንት ማለት ነው። እኔ ኦሬዲ አካውንት ስላለኝ ሎጊን ልበለውና ወደሚቀጥለው ስቴፕ እንሄዳለን። ሶ ስለዚህ ፋይሏን ዳውንሎድ ካረጋችሁ በኋላ ዊንዶዋችሁ ላይ መጫን ነው የሚሆነው። ከዛ በመቀጠል እዚህ ጋር ራን ትሉታላችሁ። ከዛም ላይሰንስ አግሪመንት ይመጣል አይ አግሪ ነው። ከዛ በኋላ እዚህ ጋር እኔ ከዚህ በፊት ጭኘው ስለነበረ ነው ኦልድ ፋይሎች ስላሉት ነው። እናንተ የምትጭኑት ከሆነ ክሊን ወይም ደግሞ እናንተ እንደዚህ አይነት ነገር ሜሴጅ ላይ ጠይቃችሁ ይችላል። ስለዚህ ኢንስቶል ነው የምትሉት። ከዛ በመቀጠል ራን እንለዋለን። ከዛም እዚህ ጋር የተወሰኑ ዳውንሎድ የሚያደርጋቸው ፋይሎች አሉ። ስለዚህ ኢንተርኔት ኮኔክትድ መሆናችሁን አዘንጉ። እዚህ ጋር እንደምታዩት የተወሰኑ ፋይሎችን ዳውንሎድ እያደረገ ነው። እንጠብቃለን ዳውንሎድ እስኪደርስ ድረስ። ሶ ፋይሎቹን ዳውንሎድ ከጨረሰ በኋላ አውቶማቲካሊ ይከፍትላችኋል። ከዛም ይሄንን ይመስላል የሚመጣ ዊንዶ። ሶ ስለዚህ እዚህ ጋር እንደምታዩት ሲምፕሊ ስታርት ማይኒንግ ማለት ብቻ ነው። ከዛ በመቀጠል እዚህ ጋር ቪው ስታተስ ኦንላይን የሚል አለ። እሱን በኋላ ላይ ምን እንደሆነ እናየዋለን። እዚህ ጋር ደግሞ የሪጋችሁ ኔም ደግሞ ማይን የምታደርጉበትን ኮምፒውተር ኔሙን ምናምን የፈለጋችሁትን መስጠት ትችላላችሁ ማለት ነው። ሶ ዲቫይስ ላይ ትሄዳላችሁ። ከዛ በመቀጠል ያው ይታወቃል እንግዲህ ማይን ማድረግ ጂፒዩ ካላችሁ የበለጠ ብዙ ፋስትሊ ወይም ደግሞ በብዛት የማይን ሃሹ ይጨምርላችኋል ማለት ነው። ሶ ስለዚህ ጂፒዩ ያለው ግራፊክስ ካርድ ያለው ፒሲ ቢሆን ይመረጣል። ከሌላችሁ ደግሞ ሲፒዩአችሁን ብቻ ተጠቅማችሁ ማይን ማድረግ ትችላላችሁ ማለት ነው። ሶ ስለዚህ ደግሞ እዚህ ጋር ሁለት አይነት ኦፕሽን አላችሁ ሲፒዩም ጂፒዩም አለ። ሶ ሲፒዩን እንዳይጠቀምባችሁ ከፈለጋችሁ ሲፒዩን ኦፍ ታረጉና በጂፒዩ ብቻ ማይን ማድረግ ትችላላችሁ። ኦር ደግሞ ጂፒዩ ከሌላችሁ ወይም ደግሞ ጂፒዩአችሁ ማይን እንዳያደርግ ከፈለጋችሁ ጂፒዩአችሁን ዘግታችሁ ሲፒዩአችሁን ማብራት ትችላላችሁ ማለት ነው። ከዛ በመቀጠል እዚህ ጋር ቤንችማርክ አለ። ቤንችማርክ ማለት ያው ፒሲያችሁ ምን ያህል ማይን ማድረግ ይችላል የሚለውን አቅሙን ማየት ከፈለጋችሁ ማለት ነው። ዚህ ቤንችማርክ የምታደርጉት እዚህ ጋር ደግሞ ፕለጊኖች ናቸው። የተለያዩ ፕለጊኖች በካምፓኒው የሚሰሩ እነሱን አድ እያደረጋችሁ የበለጠ ፐርፎርማንስ መጨመር ትችላላችሁ ማለት ነው። ሶ ስለዚህ እዚህ ጋር ስታርት ማይኒንግ እንለዋለን። ስታርት ማይኒንግ ስንለው እንደዚህ አይነት ሁለት ዊንዶዎች ይከፍታል። አንደኛው ለሲፒዩ አንደኛው ለጂፒዩ ማለት ነው። የኮማንድ ፕሮምፕት አይነት ዊንዶዎች ምንም ችግር የለም እንዳዘጓቸው እነሱን እዛው እንተውና እዚህ ጋር ያሳያቸዋል ሜሴጁን ማይን ማድረግ መጀመሩን ወይም ደግሞ ፌል ካረገ ኔትወርክ ፕሮብሌም ካለ እዚህ ጋር እያነበባችሁ መረዳት ትችላላችሁ ማለት ነው። ሶ ስለዚህ እዚህ ጋር ቪው ስታተስ ኦንላይን የሚለውን ከነካችሁ ደግሞ ዌብ ብራውዘራችሁን ይከፍትና በዌብ ብራውዘራችሁ ማየት ትችላላችሁ ማለት ነው። ሶ አካውንታችሁን ሎጊን ካደረጋችሁ በኋላ እንደዚህ ነው የሚመጣው።
እዚህ ጋር ስታተሱን ሁሉንም ነገር ማየት ትችላላችሁ። CPU, GPU temperature አቶ ስንት እንደሆነ ሙቀት አለ ወይ ወይስ መቀዝቀዝ አለበት የሚለውን ማየት ትችላላችሁ። ከዛም አሁን እዚህ ጋር ኦሬዲ ሳል ጀመረ ነው ልክ አሁን GPU ነው ማይን ያደረገ ያለው የኔ ልክ CPU ማይን ማድረግ ሲጀምር ሁለት ኮማንድ ፕሮምፕት አይነት ዊንዶ ነው የሚከፍትላችሁ ማለት ነው። ሶ ስለዚህ ይሄው እንደምታዩት ሁለት ከፈተለ አንደኛው ለCPU አንደኛው ለGPU ማለት ነው። ይሄን ፔጅ ሪሎድ ብናረጋው እዚህ ጋር ያለውን አሁን ከፍተልና እንደምታዩት አንደኛው ይሄው CPU ማይን ያደረገ ነው GPU ደግሞ ቤንችማርክ ያደረገ ነው። ልክ ቤንችማርኩን ከጨረሰ በኋላ ማይን ማድረግ ጀምራ ማለት ነው። ያው ቤንችማርኩን ለራሳችሁ የሚነግራችሁ ምን ያህል አቅም አለው ምናምን የሚለውን ነገር ማለት ነው። እዚህ ጋር እንደምታዩት ደግሞ ፐርፎርማንሱን ሃይ ሎ ሚዲየም ማድረግ ትችላላችሁ። ያው ሎ ባረጋችሁት ወይም ደግሞ ሚዲየም ከባረጋችሁት ቁጥር ፒሲያችሁ ቀዝቀዝ ብሎ እየሰራ ማይን የሚያደርገው እንትንም ገቢም ያው ማን የምታገኙት በትንሹ ሆናል ማለት ነው። ሶ እዚህ ጋር ደግሞ ስታተሱ ማየት ትችላላችሁ በሰዓት ምን የሚያስቀምጥላችሁ በ24 አወር ምን ያህል ማይን እንዳረጋችሁ ምናምን ነገር ቼክ ማድረግ ትችላላችሁ። እዚህ ጋር እንደምታዩት ያላችሁን ካረንትሊ ያላችሁን ቢትኮይን ነው የሚያሳያችሁ ቢትኮይኑ ስንት እንዳላችሁ ደግሞ በዩሮ ወይ ደግሞ በዶላር በፈለጋችሁት ካረንሲ እዚህ ጋር ስንት እንደሆነ ያሳያችኋል። እዚህ ጋር ደግሞ በጣም የሚያሳያችሁ ምንድነው ይሄ እኔ በጣም የተመቸኝ ነገሩ ይሄ ምንድነው ፔመንቱን እንደዚህ በ24 ሰዓት ወይም ደግሞ ብዙ ጊዜ ተጠብቃችኋልን ፔመንት በየ አንድ ሰዓቱ ፔመንት አለው በየ አንድ ሰዓቱ አንድ ሰዓት ማይን ያደርጋችሁትን እዛው በየ አንድ ሰዓቱ ይከፍላችኋል ማለት ነው። ወደ ዋሊታችሁ ትራንስፈር ይደረግላችኋል ማለት ነው። ሶ ስለዚህ እንደምታዩትኝ ኔክስት ፔአውቱ ከ18 ደቂቃ በኋላ ነው። አንፔድ ማይኒንግ ይሄን ነው ማለት ነው። 0.0023 ቢትኮይን ይከፍላችኋል ወይም ደግሞ 0.05 ሳንቲም ይከፍላችኋል ማለት ነው። ሶ ስለዚህ ይሄንን ያያያችሁ በ24 ሰዓት ውስጥ ምን ያህል ማይን ማድረግ ትችላላችሁ የሚለውን ማየት ትችላላችሁ ማለት ነው። ሶ ስለዚህ እዚህ ጋር መታችሁ ዋሌት የሚለው ላይ ከሄዳችሁ እዚህ ጋር መታችሁ ዋሌታችሁ ላይ ስንት ብር እንዳላችሁ ስንት ባላንስ ብራችሁ ማየት ትችላላችሁ። እንዲሁም በተጨማሪ ደግሞ ፔንዲንግ የሚያደርጉ ኢንኦርደርስ ወይም ፔንዲንግ ማለት ክፍያ ክፈሏቸው ወይም ክፍያ ሊከፈሏችሁ የታዘዙና ወደ ዋሌታችሁ ሲገባ ድረስ ያለው ፕሮሰስ የተወሰነ ቀን ወይም ደግሞ የተወሰነ ሰዓት መጠበቅ ስላለባችሁ ፔንዲንግ ላይ ያሳያችኋል ማለት ነው። በብር ወይም ደግሞ በቢትኮይን እዚህ ጋር መቀየር ስላላችሁ ከዛ በኋላ እዚህ ጋር ፔመንታችሁን ካስገባችሁ በኋላ ዊዝድሮ እዚሁ ነው ዲፖዚት በፈለጋችሁበት ቦታ ዲፖዚት ማድረግ ትችላላችሁ ማለት ነው። ማርኬት ላይ ከመጣችሁ ደግሞ ቢትኮይን ሁሉንም የክሪፕቶ ከረንሲዎችን ከረንትሊ ስንት ብር እንደሆኑ ምንዛሪያቸውን ምናምናም ነገር ማየት ትችላላችሁ ማለት ነው። ኤክስቼንጅ ላይም ቪፒን ይፈልጋል ኤክስቼንጅ እንደዚህ ከቢትኮይን ወደ ሌላ ክሪፕቶ ከረንሲ ነገር ለመቀየር ምናምናም ነገር ያው ቪፒን ካበራችሁ ይሄኛው ኦፕሽን ይሰራላችኋል ማለት ነው። በጣም ሲምፕል ነው። ኢንተርፌሱም እንደምታዩትኝ ቀላል ነው። ሁሉን ነገር ካነበባችሁትኝ መረዳት ትችላላችሁ ማለት ነው። ሌላ ደግሞ ምንድነው ይሄንን ዌብሳይቱን nicehash.com ብላችሁ ፒሲያችሁ እቤት አዛችሁትኝ እናንተ ሌላ ቦታ ሆናችሁ በስልካችሁ ገብታችሁ ከፈልጋችሁ ፒሲያችሁን ማይን ማድረጉን ስቶፕ ማድረግ ትችላላችሁ። ደግሞ በተጨማሪ ደግሞ ምን ያህል ፕሮሰሱን ምናምን ነገር ከሌላ ቦታ ሆናችሁ ሪሞትሊ አክሰስ ማድረግ ትችላላችሁ ማለት ነው። ሁለት ፒሲ ሶስት ፒሲ ካላችሁ ደግሞ እንደዚሁ በአንድ አካውንት ሪጋችሁን እየጨመራችሁ በአንድ አካውንት በሶስት ፒሲ በአራት ፒሲ በሁለት ፒሲ ማይን ማድረግ ትችላላችሁ ማለት ነው ለፍጥነት ሲባል። ሶ ይህንን ይመስላል እንግዲህ እንደምትወዱት በጣም ተስፋ አድርጋለሁ። በጣም ኢዚ እና በጣም ፈጣን በሆነ ሜትድ ቢትኮይን ማግኛ ዘዴ ነው ብዬ አስባለሁ። ወደ ፕሮግራሙ ደግሞ ከተመለሳችሁ እዚህ ጋር ከረንት ፕሮፊታችሁን ያሳያችኋል ማለት ነው። እዚህ ጋር እንደምታዩት 24 ሰዓት እኔ ኪፕ ማይን ባረግ ስንት ብር መስራት እንደምችል ያሳየኛል። እዚህ ጋር 1.27 ዩኤስዲ ዶላር ፐር ዴይ መስራት ትችላለህ ነው የሚለው። 24 ሰዓት ማይን ቢያረግ 1.27 ዶላር ይሰራል ማለት ነው። ስለዚህ ክሪፕቶ ታብን ምናምን የምታውቁት ከሆነ
በ24 ሰዓት ውስጥ እዚ 1 ነጥብ ምናምን ዶላር በታመረ ይሰራላችሁ። በጣም በብዙ ጊዜ በሳምንት በሁለት ሳምንት ምናምን ነገር ነው ይሰራል። ይሄ ግን እንደምታዩት በ24 ሰዓት ውስጥ ብቻ እስከ 2 USD ዶላር ድረስ መስራት ትችላላችሁ። ታይሚንጉ ይለያያል እንደ ኮምፒውተራችሁ ፐርፎርማንስም የምትሰሩት ብር ይለያያል። እሱንም እያሰባችሁ ስለዚህ ሁለትም ሶስትም ደሞ ከአንድ በላይ PC ደሞ ካላችሁ እንደዚሁ እንደ የብር መጠኑ ከፍ ይላል ማለት ነው። ስለዚህ እንደምትወዱ ተስፋ አድርጋለሁ። ሁሉንም ሊንኮች ዲስክሪፕሽን ላይ አስቀምጥላችኋለሁ። ይሄን ይያልኩኝ ቪዲዮ ከተመቻችሁ ላይክ ማድረግ አትርሱ። እንዲሁም በተጨማሪ ጥያቄ ካላችሁ ያስቸግራችሁ ነገር ካለ ኮሜንት ላይ ጻፉልኝ። እየገባው ኮሜንታችሁን እያነበብኩኝ እመልስላችኋለሁ ማለት ነው። ይሄን ይያልኩ በሌላ ቪዲዮ እስከምንገናኝ ድረስ ፒስ።